ጌታችን መድኃኒታችን ኢየሱስ ክርስቶስ መምህር ሊቀ ነቢያት ሙሴ ደቀ መዝሙር ጉባኤ ቤቱ ደግሞ ደብረ ሲና በደብረ ሲና የተጀመረው ጉባኤ ቤት ከትውልድ ወደ ትውልድ ለዘመናት ሳይቋረጥ የተሸጋገረ ሲሆን አሁን ላይ አንዷ ደብረ ሲና ብዙ ሆና በተለያየ ዓለም እንዲሁም በሀገራችን በተለያዩ ሀገረ ስብከቶች በርካታ ጉባኤ ቤቶች ይገኛሉ። ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክ ገብላ አምልኮቱን ትመሰክራለችና አንድም ህግ ስርዓት ማለት ነው። ህግ ሰርታ ህገ ይኩንክሙ ስርዓት ሰርታ ስርዓተ ይኩንክሙ ትላለች እና ይችንም ኦሪት በተራራ ይመስላታል። ከተራራ ያለ ሰው የወጣውን የወረደውን ያለፈውን ያገደመውን ያያል። ኦሪትንም የተማረ ሰው ዓለም ከተፈጠረ ጀምሮ እስከ ዕለተ ምጽአት ድረስ ያለውን ያውቃልና እነዚህ ጉባኤ ቤቶች የሚገጥማቸውን ልዩ ልዩ ፈተና ተቋቁመው ለቤተ ክርስቲያን ህልውና ከፍተኛ ውለታ የዋሉ ታላላቅ ሊቃውንተ ቤተ ክርስቲያንን ማፍራት የቻሉና ዛሬም እያፈሩ ያሉ ናቸው። አብርሃምን ይጸለየ በምስራቅ ስድስት መሳከው በምዕራብ ስድስት መሳከው አሉት። በዚህ ወጥቶ በዚህ ይገባል አይባልም። ከመንፈስ ቅዱስ የሚወለዱትም ልደት እንደዚሁ ነውና ኢታንክር አታድንቅ። ዝንቱ ይኩን ዘይተወልደ ዳግመ እይርእያ ለመንግሥተ እግዚአብሔር ብሎት ነበርና ኒቆዲሞስ ነገሩ ቢረቅበት ይህ ይሆን ዘንድ እንደምን ይቻላል አለ። ማኅበረ ቅዱሳንም ገዳማትና አብነት ትምህርት ቤቶችን በማጠናከር ተተኪ ሊቃውንተ ቤተ ክርስቲያንን ለማፍራት በሀገር ውስጥና ከሀገር ውጭ የሚገኙ ምዕመናንን በማስተባበር ከሚሰራቸው ስራዎች መካከል አንዱ የአብነት መምህራንና ተማሪዎች የአንድ ለአንድ የድጋፍ መርሃ ግብር ተጠቃሽ ነው። እኛን የምትደግፉ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ልጆቻችሁንም የወለዳችሁም ልጆቻችሁን ይባርክላችሁ። ደግሞም ያልወለዳችሁም ወልዳችሁ የተባረከ ልጅ ይስጣችሁ። እግዚአብሔር ያቆይልን። በጣም በእናንተ ድጋፍ ብዙ ከእኔም ሆነ ከተማሪዎቹ ብዙ እየተማሩ ሄደውበታል። በጣም ከፍተኛ ምስጋና አቀርባለሁ። እግዚአብሔር አምላክ ምን ይላል? መጀመሪያ በመጽሐፍ ላይ ምን ይላል? እንኩሉ ምግባረ ጽድቅ ይሄግሡ ይብላል። ከሁሉም ምግባር ይልቅ ከማንኛውም የሚበልጥ መስጠት ነው ይላል። መስጠት ጥሩ ነውና እግዚአብሔር አምላክ በተለያየ ሁኔታ እነሱንም በመንፈስ እየደግፋቸው እስከ ዘለቄታ ድረስ የእግዚአብሔር ኢየሱስ ክርስቶስ ቤተሰቦች እንዲሆኑ የመንግሥተ ሰማያት ሰዎች እንዲሆኑም እፈልጋለሁ። በአውሮፓ የሚገኙ በጎ አድራጊ ምዕመናን በማኅበረ ቅዱሳን አውሮፓ ማዕከል አስተባባሪነት በአንድ ለአንድ የድጋፍ መርሃ ግብር በ2016 ዓ ም በ36 የአብነት ትምህርት ቤቶች ለሚገኙ ለ40 መምህራንና ለ306 የአብነት ደቀ መዛሙርት ከ2 ሚሊዮን ብር በላይ የገንዘብ ድጎማ አድርገዋል። እንግዲህ ያው እስካሁን ድረስ ለተደረገው አድራጎት በቤተ ክርስቲያኒቱ ስም ምስጋና እያቀረቡ፣ ምክንያቱም እነዚህ ሰዎች ሁሉም ነገር ሞልቶላቸው አይደለም፣ የቤተ ክርስቲያኒቱን ሕልውና ዓላማዋን አርቆ በማሰብና ቤተ ክርስቲያኒቱን ለመጠበቅ እስካሁን እያደረጉት ባለው አድራጎት ያው የተለያዩ የቤተ ክርስቲያኒቱ ደቀ መዛሙርት እየተማሩና ተመርቀውም
የተቸገሩ ትምህርት አጥተው ዝራዋን የሆኑ አካባቢዎች ምእመናን ስላሉ እነዚያን እያስተማሩ ነው የሚገኘው። ያ ደግሞ እነሱ ያደረጉት አድራጎት በከንቱ የወደቀ እንዳልሆነ የሚያስረዳ ነው ማለት ነው። በዛሬው ገጸ ገዳማት ወአብነት መርሃ ግብር ዝግጅታችን በማኅበረ ቅዱሳን አውሮፓ ማዕከል እያከናወነው ያለውን አገልግሎትና የ2016 ዓመተ ምሕረት የአገልግሎት አፈጻጸሙን በተመለከተ ያሰናዳነውን ዝግጅት እንድትከታተሉ የአክብሮት ግብዣችን ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እየተከታተላችሁ ያላችሁት ማኅበረ ቅዱሳን ቴሌቪዥንን ነው። እነሆ ሳምንታዊው ፕሮግራማችን ገጸ ገዳማት አሁን ጀምሯል። በገጸ ገዳማት ወአብነት እንደሚታወቀው ማኅበረ ቅዱሳን በገዳማትና አብነት ትምህርት ቤቶች ላይ በርካታ ስራዎችን እየሰራ ይገኛል። ይህም እንዲሆን ደግሞ በሀገር ውስጥና በሀገር ውጭ ያሉ ማዕከላትን አቋቁሞ እየሰራ ይገኛል ማለት ነው። ከነዚህ መካከል የአውሮፓ ማዕከል አንዱ ተጠቃሽ ነውና የአውሮፓ ማዕከል በ2016 ዓ ም ምን ምን ስራዎችን አከናወነ፣ እንዲሁም ደግሞ መቼ ተጀመረ፣ ስራ ወደ ስራ ለምን እንዴት ስገባ የሚለውን እንግዶች ጋብዤ ማለት ነው ከአውሮፓ ማዕከል የማኅበረ ቅዱሳን አገልጋይ ከሆኑት ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ጋበዝናችሁ። እኔ ብርሃን ወሰን እባላለሁ። የምኖረው ስዊዘርላንድ ሀገር ጄኔቫ ከተማ ነው። ያው በአውሮፓ ማዕከል የቀድሞ የገዳማት ክፍል ተጠሪ ነበርኩ። እሱ ባለው ደምሴ የአውሮፓ ማዕከል ጽሕፈት ቤት ኃላፊ ነኝ፣ መደበኛ አገልጋይ ነኝ። ወይዘሮ ሀና ሙላት እባላለሁኝ። የምኖረው ዩኬ ነው። የቅዱሳን መካናት ክፍል አሁን ያለው ተጠሪ ነኝ። እንግዲህ እንደሚታወቀው ማኅበረ ቅዱሳን በተለይ በገዳማትና አብነት ትምህርት ቤቶች ላይ በርካታ ፕሮጀክቶችን ቀርጾ እየሰራ ይገኛልና እንደው በእናንተ በኩል በአውሮፓ ማዕከል እንዴት እየተሰራ ነው? አውሮፓ ማዕከል መቼ ተጀመረ? እንዴትስ ተጀመረ የሚለውን ዳቆን ካንተ ልጀምርና ብትገልጽልኝ። የአውሮፓ ማዕከል የተመሰረተው በ1990ዎቹ መጀመሪያ አካባቢ ነው። በዋናነትም ለትምህርት እድል ወይ ደግሞ ስኮላርሺፕ አግኝተው ወደዛ ወደ አውሮፓ ባቀኑ የማህበሩ አባላት እንዲሁም ደግሞ ቀደም ብለውም በዛ አካባቢ በአንድም በሌላም ምክንያት አውሮፓ ላይ የተለያዩ ሀገራት ላይ የሚኖሩ ምእመናን በጋራ በመሆን ያቋቋሙት ማዕከል ነው። በዋናነትም በወቅቱ የነበረው እንደው ተሰባስቦ ክርስቲያናዊ ሕይወታቸውን ለማሳደግ በሚል እሳቤ የተጀመረው እንቅስቃሴ ሄዶ ሄዶ የማህበረ ቅዱሳን መዋቅር መውለድ ደረጃ ላይ ደረሰ። በዚያ መሰረት የማህበረ ቅዱሳን መዋቅር ከመዘርጋትም ባለፈ በውጭ ያለችዋን በአህጉር ውስጥ ያለችዋን በተለያዩ ሀገራት ያለችዋን ቅድስት ቤተ ክርስቲያን ወይ ደግሞ አጥቢያ ቤተ ክርስቲያን የምንለው እንድትመሰረት ምክንያት መሆን ችሏል። ስለዚህ በእንዲያስ መንገድ ነው አገልግሎቱን የጀመረ ወይ ደግሞ ማህበሩ ማዕከሉ የተመሰረተው። መልካም። እንደው ከመነሻውን ጀምርና የመጣበት መንገድ ምን ይመስላል ከሚለው በፊት እንደው አሁን ላይ ያለው በ2016 አቅዶ ምን ምን ስራዎችን ተገበረ፣ እቅዱንስ ምን ያህል ግቡን መታ የሚለውን ጥያቄ ደግሞ ወደ እህታችን ልምጣና ብትገልጭልን። እሺ፣ አመሰግናለሁ። በአውሮፓ ማዕከል በ2016 እንግዲህ አቅደን የተነሳናቸው ፕሮጀክቶች አንደኛ ለቅዱስ ያሬድ ገዳም የገቢ ማስገኛ ህንጻ ስራ እገዛ ነው። ሌላው አንድ ለአንድ ፕሮጀክት ብለን የአብነት ትምህርት ቤት ተማሪዎችንና መምህራንን የምንደግፍበት ፕሮጀክት ነው። በዚህም ወደ 36 የሚሆኑ አብነት ትምህርት ቤቶችን ለመደገፍ በውስጡ ወደ ከ40 በላይ የሚሆኑ መምህራንና ከ280 በላይ የሆኑ ተማሪዎችን ለመደገፍ ነው አቅደን የተነሳ ነው። በዚሁም እንግዲህ ከእቅድ በላይ ወደ 72,000 ዩሮ መሰብሰብ ተችሏል ማለት ነው ባለፈው አመት። መልካም። ዳቆን እንደው ወደ አንተ ልምጣና እቅዳችሁ እንዴት ነው የምታሳኩት የሚለውን እንዲሁም ደግሞ
ምን ያህል ሳሳክታችሁታል? በተለይ በ2016 ዓመተ ምህረት ምን ያህል ነው አፈጻጸሙ በአውሮፓ ማዕከል ያለው? እሺ፣ እግዚአብሔር ይስጥልን። እንግዲህ እንደ አውሮፓ ማዕከል ቅድመታችን ብርሃን እንዳነሳችሁ ማጠቃለያ ነው ደግሞ ሰመሪውን ያቀረበችው ወደ 72,000-75,000 ዩሮ ተሰበሰበ ሲባል በአንድ ጀንበር የሚመጣ አይደለም። መጀመሪያም እንደተገለጸው ቅድ ታቅዶ ነው በዚህ ዓመት ይህን ያህል እናሰባስባለን ተብሎ ቅድ ታቀደ። በዚያ መሰረት ያን የታቀደውን ለመፈጸም ዘርፈ ብዙ ስራዎች ተሰርተዋል። በተለያዩ ሀገራት እንግዲህ አውሮፓ አንድ አህጉር ነው። በዚያ ውስጥ ብዙ ሀገራት አሉ እና በየሀገራቱ ደግሞ ልክ እንደ ታችን ደሃና ዩኬ ላይ እሷ ከዛ ወክላ እንደመጣችው በየሀገራቱ እንዲሁ የቅዱሳት መካናት እና አብነት ሴቶች አገልግሎት ማስተባበሪያ ክፍሎች በኑሳን ማዕከላት ደረጃ አሉ። ስለዚህ እነሱም በየአካባቢያቸው ስለ አብነት ትምህርት ቤቶች ነባራዊ ሁኔታ፣ ስለ ገዳማቶቻችን ያሉበት ሁኔታ እና በዚህ አመት ደግሞ ለመፈጸም ያቀድናቸውን ፕሮጀክቶችን ሊገልጹ የሚችሉ የግንዛቤ ማስጨበጫ መርሃ ግብራትን በተለያዩ ሀገራት ላይ አድርገናል። በዚያም መሰረት ያንን የተከናወነውን የገለጻ መርሃ ግብር ደግሞ ግንዛቤ ማስጨበጫ መርሃ ግብር ተከትሎ የዚያ ውጤቱ ፍሬው በገንዘብ ሲለካ አሁን እህታችን የገለጸችውን ሪፖርት ማግኘት ችለናል፣ ወይ ደግሞ እሱን መፈጸም ችለናል ማለት ነው። ስለዚህ እንደ አጠቃላይ አውሮፓ ማዕከል ካሉት 9 ክፍሎች መካከል የቅዱሳት መካናት ክፍል በአፈጻጸም ደረጃ ከፍተኛውን ከ100% በላይ አቺቭ ያደረገ ክፍል ነው እና በዚህ አይነት መንገድ ነው አመቱ ያለፈው ማለት 2016 ዓመተ ምህረት። ሀና፣ ወደ አንቺ ልምጣና እንደ ዩኬ እንደ እንግሊዝ ንዑስ ማዕከል ስንመለከተው ያለውን የስራ አፈጻጸም የ2016 ዓመተ ምህረት እንዴት ነበረ? ገቢስ የምታገኙት የምትሰበስቡት፣ ተሰባስባችሁ ተገናኝታችሁ የምታወሩት፣ እንዲሁም ደግሞ ገቢውን ፈንድሬዚንግ ስታሰባስቡ በምን አይነት መንገድ ነው የሚለውን ግለጭልኝ እስኪ። እግዚአብሔር ይስጥልን። እኛ መጀመሪያ የጀመርነው በስራ አስፈጻሚ ከተነጋገርን በኋላ ራሳችን ቅዱሳን መካናት ክፍል ያለን ልጆች የመጀመሪያውን እርዳታ አድርገናል። ያው ከዛ በኋላ ስራ አስፈጻሚ፣ ከዛ አባል፣ ከዛ እንደዛ ያልነው ወደ መመን የሄድ ነው እና በዛ ጥሩ ውጤት አግኝተናል። ከዛም በተጨማሪ ከተተኪ ትውልድ ጋር በመተባበር የገና ስጦታዬን ለገዳም አባቴ የሚል ፕሮግራም አዘጋጅተን በሙሉ እዚያ ያሉ ልጆች እንዲሳተፉ አድርገን በዛም ሰብስበናል። ከዛ በተጨማሪ በማህበራት የጽዋ ማህበራት እና እንዲሁም ለገዳማት እንዲህ ለአብነት ትምህርት ቤት ለማህበሩ የሚዋጠው በየወሩ የሚሰበሰብ ብር አለ። እሱን በማድረግና በተገኘንበት ቦታ ሁሉ ግንዛቤ በመስጠት እንዲሁም ግንዛቤ ማስጨበጫ ፕሮግራሞች በማድረግ ከሀገር ቤትም እዛው ካሉ መምህራን በመጋበዝ ያንን ግንዛቤ ማስጨበጫ ገለጻውን ከሰጠን በኋላ አንዳንድ ፎርሞች በመላክ በመጠየቅ እንደዛ እንዲሰበሰብ አድርገናል። አንተም እንዳልከው ከቅድ በላይ የሆነ ከቅዳችሁም በላይ የሆነ ስራ ተሰርቷል እና በተለይም ደግሞ በነሞጣ ጊዮርጊስ እንዲሁም ደግሞ በዳውሮም ስንሄድ በዋንትዋን አለ የመምህራን ድጎማ ማለት ነው። ለመምህራንም ለተማሪዎችም ያብነት ተማሪዎችና መምህራን ማለት ነው። እሱን ማድረግ እንደ ቅድስት ቤተ ክርስቲያን ገዳማትና አብነት ትምህርት ቤቶች የገዳማትና የአብነት ትምህርት ቤቶች መጠናከር የቅድስት ቤተ ክርስቲያን መጠናከር ነውና እነዚህ ላይ ትኩረት ሰጥቶ መስራት እንዲሁም ደግሞ እነዚህ አሁን የጠቀስኩልህ ላይ የተተገበሩ ፕሮጀክቶች ላይ ምን ያህል አስፈላጊዎች ናቸው የሚለውን ብትገልጽልኝ። እሺ፣ መልካም። እንግዲህ ሁሌም ዕለት ዕለት በምንጸልየው ጸሎታችን ላይ እንደምንገልጸው በተለይ ስለ ቅድስት ቤተክርስቲያናችን የምናምነው ቤተክርስቲያናችን ከሌሎች ስብስቦች ወይ ደግሞ ተቋማት የሚለያት ጠባያት ብለን የምንገልጻቸው አሉ፣ የቤተክርስቲያን ጠባያት ብለን እና ከነዚህ ከሚታወቁት ከአራቱ የቤተክርስቲያን ጠባያት መካከል አንዱ ሐዋርያዊነት ወይ ደግሞ ሐዋርያዊት እንደሆነች እንመሰክራለን። የእምነታችንም አካል ነው። ይህ ሐዋርያዊነት የሚለውን ቤተክርስቲያን ዘሐዋርያት እንተ ሐዋርያት ብለን የምንጠራት እውን የምትሆነው እንደው ከብዙዎቹ በጥቂቶቹ አንዱ የሐዋርያት የሚያሰኛት ሐዋርያዊ ትምህርትን በማስተማር ሐዋርያዊ ትምህርትን በመጠበቅ እና ሐዋርያዊ ሕይወትን ገንዘብ በማድረግ ነው። እነዚህ ትምህርቱ የሚሆን ሕይወቱ በዋናነት ምንጮቻቸው ከየት ነው ብለን በምንመለከትበት ጊዜ
ገዳማት እና አብነት ትርቶች ናቸው። ያለ ገዳማዊ ህይወት የክርስትና ህይወትን ማሰብ አንችልም። የገዳማዊ የክርስትና አኗኗራችንም መለኪያው ያ ነው። ሪፈር እያደረግን የምንኖረው እና ትምህርትንም በምንመለከትበት ጊዜ ትክክለኛው ድርቱ የሆነውን የሐዋርያትን ትምህርት ከአባቶቻችን ከቅዱሳን ሐዋርያት ሲወርድ ሲዋረድ የመጣው በጉባኤ ቤቶቹ በኩል ነው ማለት ነው። ስለዚህ አንዲት ቤተክርስቲያን ሆና ለመቀጠል ሐዋርያዊ ስራ መስራት ይኖርባታል ማለት ነው። ያን ሐዋርያዊ ስራ ከምትሰራባቸው መንገዶች መካከል አንዱ አብነት ትምህርት ቤቶችና ገዳማት ወይ ጉባኤ ቤቶችና ገዳማት እንደሆኑ እንረዳለን። ስለዚህ አብነት ትምህርት ቤቶች ላይ ገዳማት ላይ መስራት ቤተክርስቲያንን የማስቀጠል ስራ ነው ማለት ነው። ቤተክርስቲያን ተልኳን ከዳር ልታደርስ የምትችለው የተላከችበትን ወደ ዓለም ተልካለች። ያ ወደ ዓለም የተላከችበትን ትጥቋን ስንቋን የምታገኘው ከጉባኤ ቤቶች ነው ማለት ነው። ወደ ሆነ ቦታ ስትላክ ምንም ሳት በባዶ እጅን አይደለም ወጥተ የምትሄደው። ይዘህ መውጣት የሚገባ ትጥቅና ስንቅ አለ ማለት ነው። ያ ትጥቅና ስንቅ የምታገኘው ኬት ነው ካል ጉባኤ ቤቶች ናቸው። ስለዚህ ያ እንዲቀጥል የማድረግ ስራ ነው። ለሞጣ ላይ የተደረገው ድጋፍ ብንመለከት ጉባኤ ቤቱ ትርጓሜ መጽሐፍት የሚሰጥበት ነው። ከዚያ የሚወጡት ደቀ መዛሙርት በመላው ዓለም በአውሮፓም በአሜሪካም በአጠቃላይ በመላው ዓለም ላይ ወጥተው የሚያገለግሉ ደቀ መዛሙርት መምህራን የሚወለዱት ከነዚህ ጉባኤ ቤቶች ነው። ስለዚህ ቤተክርስቲያን የማስቀጠል ስራ እንደመሆኑ መጠን በዚህ ልክ ነው የምንረዳው። ለመኖራችን አየር የምንተነፍሰው አየር እንደሚያስፈልገን ሁሉ ቤተ ክርስቲያንም እንደ ቤተ ክርስቲያን ለመቀጠል ይህን ከጀርባ ሆነው የሚያግዟት እንደ አየር ያስፈልጋሉ ብለ ሰውን አጠይቀውም ና ልክ እንደዛው ለመተንፈስ አየር እንደምንተነፍሰው አየር ለህይወታችን ወሳኝ እንደሆነ ሁሉ ለቤተ ክርስቲያናዊ ህይወት ያቺ ኦርቶዶክሳዊት ቤተ ክርስቲያን ሐዋርያዊት ቤተ ክርስቲያን ሐዋርያዊነቷ እንደጠበቀች ለመቀጠል የእነዚህ ጉባኤ ቤቶች መኖር ወሳኝ ስለሆነ በዚህ ሳቢና መረዳት ሆነን ነው አገልግሎቱን የምናስተባብረው የምንደግፈው ማለት ነው። መልካም። እንደዚሁ ላይ ግልጽ እንድታደርግልኝ የምፈልገው ምንድን ነው፣ በተለይም ደግሞ አሁን እየተገነባ ያለው የቅዱስ ያሬድንም አለ ጨምሮ እሱን የገቢ ማስገኛ ህንፃ ፕሮጀክት አለና ለእሱም እንደዚሁ ድጋፍ ተደርጓልና የሚሰበሰበውስ ገንዘብ በምን አይነት መንገድ ነው? ቅድም ሀናም እየነገረች ነበረ እንደ ዩኬ ንዑስ ማዕከልና እንደ አጠቃላይ እንደ አውሮፓም እንዲሁም ደግሞ እነዚህ ገንዘቦች ተሰብስበው ወደዚህ ሲመጡ አሁን ምእመናኑ ወይም ደግሞ እዚያ ያሉት መምህራን ሲደርሳቸው ነው እንጂ በምን አይነት መንገድ እንደሆነ አያውቁም፣ ምእመኑም ማለት ነው። አሁን ተመልካቾቻችንም እሱን ግልጽ ብታደርገው የሚሰበሰብበትን መንገድ ማለት ነው። በዋናነት የሚሰበሰብበትን መንገድ መግለጹ ጥሩ ነው። ከዚያ የበለጠ የተሰበሰበውም እንዴት ነው ለታለመው አላማ የሚለው ነው። በዚሁ ብናነሳ እህቴም ትጨምርበታለች። የበለጠ አገልግሎቱ ላይ የተጣዱት ሌት ተቀን አገልግሎቱ ላይ በዚህ ክፍል አገልግሎት ላይ ያሉት እህቶቼ ስለሆኑ እነሱ የበለጠ ቢያብራሩ የተሻለ ይሆናል። እንደው ለመጀመር ያህል በዋናነት ገለጻ በማድረግ ነው ገቢ ማሰባሰብ ስራዎችን የምንሰራው። የትኛውንም ስራ ግንዛቤ ማስጨበጥ ይቀድማል። ሰው ከተረዳ ገንዘቡን አይደለም ህይወቱን ይሰጣል። የቀደሙት አባቶቻችን ቅዱሳን በተግባር ይህን አሳይተውናል። ወደዚያ እስከ መጨከን ድረስ ያደረሳቸው ቀድሞ የሰሙት ያወቁት እውቀትና እውነት ነው። ልክ እንደዛ ሁሉ ገዳማት በትክክል ምን ላይ ነው ያሉት? አብነት ትምህርት ቤቶቻችን ምን ላይ ነው ያሉት? እኛስ ምን ላይ አይነት ትኩረት አድርገን እየሰራ ነው ያለ ነው የሚለውን በትክክል ሰው ምእመናን እንዲረዱት የማድረግ ስራ ነው እየሰራ ነው ያለ ነው። ማህበረ ቅዱሳን ሌሎች ተቋማትም ተመሳሳይ አገልግሎት የሚሰጡ እንዳሉ መንፈሳዊያን ማህበራት እንዳሉ ይታወቃልና ከሌሎች በተለየ ማለት በሚቻልበት ሁኔታ በትክክል ገዳማቱ ምን ላይ ነው ያሉት? አብነት ትምህርት ቤቶቹ ምን አይነት እገዛ ነው የሚፈልጉት? እኛ ምእመናንም ደግሞ ክርስቲያኖች ደግሞ እንደ ምን ላይ ነው አተኩረን መስራት የሚገባን የሚለውን ያለውን ክፍተት እጃችን ላይ ያለውን እድል እሱን ምን ላይ መዋል አለብን የሚለውን ግንዛቤ ማስጨበጫ ስራዎች ናቸው የሚሰሩት። ሰው ካወቀ ከተረዳ በኋላ ራሳቸው ያጋራናቸውን ሀሳብ እንዲሸጡ ለሌሎች ሰዎች እንዲያጋሩ የማድረግ ስራ ነው የምንሰራው ማለት ነው። ከዚያ በኋላ ራሱን የቻለ የገዳማት ቤተሰብ ማዋቀር የሚል ስራ እየሰራን ያለው ያ ማለት እንደ አምባሳደር እንደማለት ነው። ክፍሉን ወክለው ስለ ገዳማት ስለ አብነት ትምህርት ቤቶች ባገኟቸው አጋጣሚዎች በሙሉ ለምእመናን መረጃውን ያደርሷቸዋል። ሰው በዚያ በሚያገኘው መረጃ መሰረት የተሻለ ውሳኔ ወስኖ ትኩረቱን አብነት ትምህርት ቤቶችና ገዳማት ላይ እንዲሆን ያደርጋል ማለት ነው። ስለዚህ እንዲወስኑ የማስቻል ስራዎችን ነው የምንሰራው። አውሮፓ ላይ በጣም ብዙ ምእመናን ልጆችን እናሳድጋለን። አውሮፓ ልጆችን ማሳደግ በጣም ከባድ ነው እና እነዚህ ልጆች በቤተ ክርስቲያን ተጠብቀው መንፈሳዊ ትምህርታቸውን እንዲማሩ
ባህላቸውን የቤተክርስቲያንን ስርዓት እንዳይረሱ የሚያገኙት ትምህርት ከቤተክርስቲያን ተጠግተው ነው። እነዚህ ቤተክርስቲያን ደግሞ የምታመጣቸው አባቶች ቅድም ዲያቆን ሱቤ ያለው እንዳለው ከገዳማት የወጡ አባቶች ከአብነት ትምህርት ቤት የወጡ አባቶች ናቸውና ትልቅ ውለታ ነው ያለበት። የአውሮፓ ህዝብም እንደ ሌላው ምእመን ማለት ነው በተለያየ ሀገርም እንዳለው፣ በተለይ ደግሞ ወደ አውሮፓ ወደ ውጭ ስትወጣ ያለው በዙሪያው ያለው ተጽዕኖ ከፍተኛ ስለሆነ ልጆቻችንን ወደ ቤተ ክርስቲያን አምጥተን ቤተ ክርስቲያን ማሳደግ የወላጆች ኃላፊነት ነው። ያንን ደግሞ የሚያስችሉን ወደፊትም ለሚመጡት ለልጆቻችን የሚጠቅሙን እነዚህ የገዳማትና የአብነት ትምህርት ቤቶች ፍሬዎች ስለሆኑ እንደው ከእነሱንም ከመርዳት ባሻገር የውስጥ የራስም ከፍተኛ ጥቅም አለው ብዬ ለመጨመር ነው። እንዴት ነው ገንዘብ የምታሰባስቡት የሚለውን ስንመለከት ትልቁ ስራ ያው ግንዛቤ ማስጨበጫ ነው። እሱን የምናደርገው በቪዲዮም ግንዛቤ ማስጨበጫዎችን እናሰራጫለን ለአባላት፣ ለምእመናን። ከዛ በተጨማሪ የተለያዩ ጉባኤዎች ሲደረጉ ለምሳሌ ሀዊረ ህይወት ጉዞዎች እንዲህ ሲዘጋጁ እዛ ላይ ለገዳማት ክፍል የተወሰነ ሰዓት በመስጠት ገለጻ በማድረግ የተለያዩ የገዳማት ተዋጽኦችን በመሰብሰብ በመሸጥ መጽሐፍትን በመሸጥ አንዳንድ የገዳማት ቀን የምንለው አለ። በአመት አንዴ አውሮፓ ላይ በአውሮፓ ጠቅላላ የገዳማት ቀን ብለን የምናከብረው አለ። እዛ ላይ ትምህርቶች አሉ፣ ትምህርት አለ፣ መዝሙር አለ፣ ግንዛቤ ማስጨበጫ አለ፣ የገቢ ማሰባሰቢያ አለ። ይሄ በአካል በሚደረግበት ጊዜ አባላት ምግብ በመስራት ምግብ ለሚመጣው ህዝብ ምእመን በመሸጥ ያንን በማሰባሰብ ገንዘብ ያሰባስባሉ። ሌላው አሁን ቅድምም እህታችን እንደገለጸችው ህጻናት ላይ የሚሰራውም ስራ ቀላል አይደለም። ዩኬ ላይ የተጀመረው የገናን ስጦታ ለየኔታ በሚል፣ ሁለተኛው ደግሞ የልደትን ስጦታ ለባለ ልደቱ በሚል ጄኔቫ ስዊዘርላንድ ላይ አዳጊዎችን በማሰባሰብ በገና ከስጦታቸው ላይ ከሚሰጣቸው ስጦታ ላይ ለወላጆቻቸው የተለያዩ ነገሮችን በመሸጥ ኬክ ሰርተው ይሸጣሉ፣ ዳቦ ቆሎ፣ የተለያዩ ስዕላት ላይ በማሸግ በመስታወት በማድረግ በፍሬም በማድረግ ጥቅሶችን በመጻፍ እየሸጡ ያንን አሰባስበው ለአብነት ትምህርት ቤቶች የደገፉበት ሁኔታ አለ። እንዲሁም ደግሞ የተለያዩ ንዑሳን ማዕከላት ከአጥቢያ ቤተ ክርስቲያናት ጋር ባላቸው ጥሩ ግንኙነት እንዲሁ የገዳማት ቀን ብለው ጉባኤ ያዘጋጁና እዛ የደብሩ ካህናት፣ የደብሩ ሰንበት ተማሪዎች አባላት እንዲሁም በመተባበር ከራሳቸውም ከማዋጣት አልፈው ምእመናንም በማስተባበር እንዲሁ ገንዘብ ይሰበስባሉ ማለት ነው። በተለይ የአንድ ለአንድ ፕሮጀክት ላይ ቅድም እንደገለጽኩት ወደ 36 የሚሆኑ አብነት ትምህርት ቤቶችን እንደግፋለን። ይሄ አንድ ሰው ለአንድ ተማሪ በሚል አንድ ሰው ለአንድ መምህር፣ አንድ ሰው ለአንድ ተማሪ እና ይሄ ሲታሰብ በዩሮ ሲታሰብ 10 ዩሮ ሊሆን ይችላል በወር ለአንድን ተማሪ ለማስተዳደር የሚበቃው ማለት ነው። እና ይሄንን ከትንሹ በመጀመር መርዳት እንደሚቻል በማስረዳት ምእመኑም ደግሞ ወደ ኋላ ሳይል ይህንን ድጋፍ እያደረገ በተለያዩ በነዚህ ሁኔታዎች ነው ገንዘብ የምንሰበስበው። አንዳንድ አጥቢያዎች ደግሞ የፈቀዱልን አሉ። ለምሳሌ ንግስ ሲደረግ ንግስ ላይ ጠረጴዛ በመያዝ ስለ ገዳማት፣ ስለ አብነት ትምህርት ቤቶች ቪዲዮ በማሳየት በፕሮጀክተር በማድረግ ገለጻ እናደርጋለን። በወቅቱ ገንዘብ ባንሰበስብም እነዚህ አጥቢያዎች ባሳዩን ፈቃደኝነት ምእመናን ግንዛቤ እንዲኖራቸው፣ ቅድም ዲያቆን እሱ ባለው እንዳለው በአውሮፓ የገዳማትና የአብነት ትምህርት ቤቶች ቤተሰብ የምንለው አለ። ወደዛ ግሩፕ በማምጣት ስለ ቤተሰቡ ምን እንደሆነ ምን እንደሚሰራ አንድ አባል ሆነ ስትገባ
ምንድን ነው መስራት የሚያስፈልግ? ቅድም እንዳለው አምባሳደር ሆነው ሌሎቹን ወደ ቤተሰቡ በማምጣት ሌሎች ላይ ግንዛቤ ማስጨበጫውን ከላይ አንዴ ብቻ ሳይሆን ከስርም ደግሞ ባሉት አምባሳደሮች እንዲሰራ የማድረግ ስራ አለ ለማለት ነው። እግዚአብሔር ይስጥልኝ። የተወደዳችሁ የመርሃ ግብራችን ተከታታዮች እየተከታተላችሁ ያላችሁት ገጸ ገዳማት ዋብነት መርሃ ግብራችንን ነው። በአውሮፓ የሚኖሩ የማህበረ ቅዱሳን አገልጋዮች አውሮፓ ማዕከል ማለት ነው፣ ከእነሱ ጋር ቆይታ እያደረግን ነው የምንገኘው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በወቅታዊም ድጋፍ አለ እነሱ ባለው አሁን የጠቀሱልኝና እንደው እንደ አውሮፓ ማዕከል ሳይሆን እንደ ዩኬ እንምጣና ደግሞ በዩኬስ ምን እየተሰራ ነው? በተለይ ደግሞ በወቅታዊ የሀገራችን ሁኔታም እንዲሁም ደግሞ በድርቅም በአንድም በሌላም አስቸኳይ ድጋፍ ይሰጣልና በእናንተ አማካኝነት ማለት ነው። እንደው እሱንስ እንዴት ነው እየተሰራ ያለው የሚለውን አንቺም ተጨማሪ ብትገልጭልን። ለዘበስባተ ቅዱሳን ይስባ